ከሁሉም አጎራባቾቹ የኔ የሚል አባዜ የተጠናወተው ተስፋፊው የአማራ ኃይል በትግራይ ህዝብ ላይ ከፈጸመውና እየፈጸመው ካለው ግፍና በደል በዘለለ በአማራ ክልል ኦሮሚያ ልዩ ዞኖች የሚኖሩ የኦሮሞ ተወላጆችም ከቦታው እንዲለቁ ያልፈጸመው ስቃይና ግፍ የለም። በአማራ ክልል ኦሮሚያ ልዩ ዞን አርጡማፉሲ ወረዳ የሚኖሩ የኦሮሞ ተወላጆችም በአማራ ልዩ ኃይልና ፋኖ በተባለው ዘራፊ ቡድን መስጊዳቸው በከባድ መሳሪያ ከመምታት ጀምሮ በሰላማዊው ህዝብ ላይ በርካታ ግፍ መፈጸማቸው ተናግረዋል። በልዩ ኦሮሚያ ዞን በሚባል የአማራ ክልል እኛ ላይ ልዩ ኃይልን አሰማርቶ ብዙ ስቃይ እያየን ነበር። እስከ ዛሬ ህዝብ መካከል፣ ከብት ህፃን መካከል የተወረወረ ቦምብ ከአየር ላይ ሶስት ጊዜ ተወርውሮ የሁለት ግለሰብ ቤት ፈርሷል። አሁን እዚች አካባቢ አሁን እዚህ መስጂዱን ቦምብ ተወርውሮበት የቦምብ ፍንጣሪ ነው እንዲያደርገው የምሳቱን አረግፎ እምነት ቦታ ነው። የእምነት ቦታ ላይ ማንም ሰው እምነት አይነካም፣ ክብር ነበረ። እምነት ቦታ ላይ ጥለው ይኸው እንደዚህ ምሳቱ ፈራርሶ ተነቃንቋል። አሁን ቤቱ ራሱ ውስጡ ስንጥቅጥቅ ብሏል። ስቲ ጠያራን ከምቦን ዋደባደበ እዚህ በአየር እዚህ አሁን ባለፈው ደብድቦናል። ሳኒኒ ከኑጀላዱ እጅራ መኒ ከኑጀላዲ ገት እጅራ ሀብትም ሞቷል፣ አልቋል። ሰውም እንደገና ቤትም ፈርሷል። እጆሌ ከጅራ ዱኒያ ከጅራ ከረከሰት ኩኖኑት ቡ ይሄ ከብት ባለበት ሰው ባለበት አየር ድብደባ አካሄድብን። ከሁለት ዓመታት ጀምሮ በአካባቢው ከባድ ግጭት እንደነበረ የገለጹት አስተያየት ሰጪዎቹ የአማራ መንግስትም ቢሆን መሬት የማስፋት ፍላጎት እንጂ ህዝብ ለህዝብ የማስታረቅ ፍላጎት አላሳየም ብለዋል። ይልቁንስ ለኦሮሞ ብሔር ተወላጆች የአደላ ጥቃት ሲፈጽምብን ቆይተዋል ሲሉ አብራርተዋል። ሁለት ዓመት ቀደም ብሎ ኦኖሸኔና ብሔርና ብሔር አማራን አሁን ሁለት ዓመት ደርሰናል። ገበያ እኛ አንመጣም፣ እነሱ አይመጡም። አሁን ልዩ ኃይልን አንጥቶ እነሱን አጋዥ አድርጎ ልዩ ኃይልን አንጥቶ አሰማራብን። ህግ ነው ህግ ይመስላሉ፣ ግን ጥቃቱ የማይደርሱት ኦሮሞ ብሔር ላይ ነው። ሸኔ እየታሰርን እየተባረን እንዲሁ በስቃይ ነው እስከዛሬ እያለን ጊዜ ዱራን ባለፈው ኦሮሞ አሲካፍ ነጀደኒ ወሊተሄ ቱሪ አማሪ ኦሮሞ ከዚህን ከክልል አማራ ክልል ውስጥ ያለችውን ኦሮሞ እናጠፋታለን እናነሳታለን የሚል ሀሳብ ነበራቸው። ከናንዱረት ሌን ገማ ከናትን እንኳፍተን ጀነ ወልጨፋጨፍነ ቱሪ በዚሁ ሰበብ ረምሻው ተንስቶ ያው ብሔርና ብሔርን አጋጭተው አስጨፍጭፎናል። ስለ ትግራይ ሰራዊት ሲነገረን የነበረ መጥፎ ስምም የውሸት ፕሮፓጋንዳ መሆኑ አረጋግጠናል ያሉት ነዋሪዎቹ፣ የትግራይ ሰራዊት ግን ህዝባዊ ዓላማ ያነገበ በስነ ምግባሩ የተመሰገነ ሰራዊት ነው ብለዋል። የሚወራው ወሬ ሌላ ነው። ሰው በሎች ናቸው እንዲህ ናቸው ሲል ነበር ሲያስተላልፉ ማለት ነው። ግን አን መስማት እንሰማለን። ያው አብረን እየነበርን አይደለም ወይ ያልን ብቻ እየተጠባበቅ ይኸው እውነት የያዘና ውሸት የያዘ መቼም አንድ አይደለም። እውነት ምንም ብትሆን ብትቀጥንም ሄዳ ማሸነፉ አይቀርም። እውነት የያዘና ውሸት የያዘ ይኸው እያየነው ነው።